የወሎ ዩኒቨርሲቲና የመቅደላ አምባ ዩኒቨርሲቲ ተማሪዎችን ለመቀበል እያደረጉት ያለውን ቅድመ ዝግጅት በተመለከተ ዘጋቢያችን አለምነህ ሀዛ ነው ከዩኒቨርሲቲዎቹ ፕሬዚዳንቶች ጋር በስልክ ቆይታ አድርጎ ተከታዩን ዘገባ አድርሶናል። በአማራ ክልል የሚገኙ ዩኒቨርሲቲዎች በ2016 ዓመተ ምህረት ትምህርት ሚኒስቴር የሚመድብላቸውን አዳዲስ ተማሪዎችንና ነባር ተማሪዎቻቸውን ለመቀበል ግብዓት ማሟላትን ጨምሮ ልዩ ልዩ ቅድመ ዝግጅቶችን እያደረጉ ይገኛሉ። የአማራ ክልል ከፍተኛ ትምህርት ተቋማት ፎረም ይህንን ሀሳብ አረጋግጧል። የዩኒቨርሲቲዎች ቅድመ ዝግጅት ምን ይመስላል ስንል ከወሎ ዩኒቨርሲቲና መቅደላ አምባ ዩኒቨርሲቲ ፕሬዚዳንቶች ጋር የስልክ ቆይታ አድርገናል። የወሎ ዩኒቨርሲቲ ፕሬዚዳንት ዶክተር መንግሻ አየነ የጤና ሳይንስ ተማሪዎች በዩኒቨርሲቲው እየተማሩ መሆኑን ገልጸው ሌሎችንም አዳዲስና ነባር ተማሪዎችን ለመቀበል በዩኒቨርሲቲው በኩል ዝግጅት እየተደረገ ነው ብለዋል። ተማሪዎቻችንን ለመጥራት ሁለንተናዊ ዝግጅት ነው ያደረግነው። በዩኒቨርሲቲ በኩል መማር ማስተማሩን፣ ላብራቶሪ፣ ላይብራሪዎችና ሁሉ ነገሩ በተሟላ ሁኔታ መማር ማስተማሩን ለማስቀጠል ዝግጁ ናቸው። በተወሰነ ደረጃ የግብዓት ችግሮቻችንንም እንዳልኩ ቀርፈናል። ከመጀመሪያውም መስከረም 11 እናስገባለን ብለን አቅደን ስለነበር ግብዓቶቻችንን በተወሰነ ደረጃ ይዘን ነበር። አሁን ደግሞ ዋናው ችግር የተወሰኑ ተማሪዎች አሉ እኛ ጋር እንደምታውቀው። አሁንም የጤና ተማሪዎችም የመማር ማስተማር ሂደቱ ጤና፣ የቬተርነሪ ሜዲሲን እንደዚሁ ትምህርት ላይ ናቸው። የእነሱ የ11 ወር ነው እንደምታውቀው ካሪክለማቸው እና አይወጡም። ስለዚህ ሲኒየሮቹንም ለማስገባት ሁሉንም አይነት ዝግጅት እያደረግን ነው። በተመሳሳይ የመቅደላ አምባ ዩኒቨርሲቲ ፕሬዚዳንት ዶክተር ካሳ ሻውል ዩኒቨርሲቲው ተማሪዎችን ለመቀበል ዝግጅት ስለማድረጉ ነው የገለጹት። መቅደላ አምባ ዩኒቨርሲቲ እንግዲህ ከዚህ በጀት ዓመት መጀመሪያ ጀምሮ ተማሪዎችን ከመስከረም ወር ጀምሮ ለመቀበል ዝግጅት ሲያደርግ ነው የቆየው። የሚያስፈልጉ ግብዓቶችንም ሌሎች ቴክኒካል የሆኑ ስራዎችንም ስንሰራ ቆይተናል ላለፈው አንድ ሩብ አመት። አሁንም ዝግጅቶቻችንም ሙሉ ኦልሞስት አሁን ሙሉ በሙሉ በሚባል ደረጃ በዩኒቨርሲቲ ደረጃ ማዘጋጀት ያለብንን ሁሉንም ነገሮች ዝግጁ ነን አሁን ባለው። ከዛ በዚህ ሳምንት ጀምሮ ነገሮች ሴትል አድርገው የሚስተካከል እና እንቅስቃሴዎች መልካም የሚሆኑ ከሆነ ተማሪ ተቀብሎ ለማስተናገድ በእኛ በኩል ያለን ዝግጅት በቂ ነው ብለን እንወስዳለን። አስቻይ የጸጥታ ሁኔታዎች ሲፈጠሩ ሁሉንም ተማሪዎቻቸውን እንደሚጠሩ የገለጹት ዩኒቨርሲቲዎቹ ከሰሞኑ በአንዳንድ ማህበራዊ ሚዲያዎች የአማራ ክልል ዩኒቨርሲቲዎች ተማሪዎችን አንቀበልም አሉ በሚል የተሰራጨው መረጃ ስህተት መሆኑንም ነግረውናል።